ሰላም ጤና ይስጥልን ቴሌቪዥን ተመልካቾቻችን የለቱ መረጃዎቻችን ዘላ አቀርበናል በቅድሚያ ማርስተ ዜና የሙሊ ወታ አገልግሎት የስልጣና ማኑዋል ቱውቅና ወርክሾፕ አካሄደ የግሪክ ኦርቶዶክስ ቤተክርስቲያን የግብረ ሰዶ መልኩ ለማድረግ ድምፃቸውን የሰጡ ፖለቲከኞችን አገደች ከመረጃዎቹ ጋር ከእናንተ ጋር የምቆየውን የማኔ ልብሶ ከመለ ስቱዲ ባለሙያዎች ጋር በጋራ በመሆን ነው አብራችን ቆዩ የሙሉ አገልግሎት የካቲታ 26 ቀን 2016 ዓ ም የስልጠና ማንዋል ቱቡቅ ወርክሾፕ አካሄደ በዕለቱ ቢሾፍቱ ከተማ ላይ በሚገኘው ቲኬ ሆቴል ና ሪዞርት በተካሄደው በዚሁ መራ ግብር ላይ በሴቶች ለሚፈጸመው የቤት ውስጥ ጥቃት በማስቆም ላይ የተዘጋጀ የስልጠና ማንዋል የተመረቀ ሲሆን ለታዳሚዎችም የአንድ ቀን ስልጠና ተሰጥተዋል በእለቱ መጋቢ ገዛ አይን በፊልጵስዎስ ምዕራፍ 3 ከቁጥ11-14 ያለውን ክፍል በመንተራ ኳስ ወደ ህይወታችን ግብ እንፍጠን በሚል ቃል እግዚአብሔርን አካፍለዋል መገቢያ ያካፈሉት መልእክት በምድር ዋጋና ብድራታችንን ተቀብለን ከዘላለም ህይወት እንዳን ጎደል እንጠንቀቅ የሚል ጭብጥ ያለው ነበር በለቱም የሙሉ ህይወት አገልግሎት የኢትዮጵያ ቅርንጫፍ ዳይሬክተር የሆኑት አቶ መስፍን መለሰ ባስተላለፉት የመክፈቻ መልእክት አገልግሎቱ መቀመጫውን እንግሊዝ ሀገር ባደረገውና ሪስቶርድ በተባለ መንግስታዊ ያልሆነ ድርጅት የገንዘብ ድጋፍ የስልጠና ማንዋሉን ከእንግሊዝኛ ወደ አማርኛ ካስተረጎመ በኋላ ለማስመረቅ መቻሉን ተናግረዋል ዳይሬክተሩ አያይዞም የሙ ልዩት አገልግሎት ከአራት አመታት በፊት ተመሰረተ ከወንጌላውያን ቤተክርስቲያናት ጋር በአጋርነት የሚሰራና በተለያዩ አገሪቱ ክፍሎች በርካታ የልማት እንቅስቃሴዎችን ያካሄደ አገልግሎት መሆኑን ተናግረዋል እንደ ዳይሬክተሩ ገለጻ ሙሊዮት አገልግሎት በሀገራችን ውስጥ ብቻ 27 የልማት ፕሮጀክቶች ማንቀሳቀስ የቻለ ሲሆን ከዚህ በተጨማሪ የተገለሉና የተጠቁ የማህበረሰብ ክፍሎችን ህይወት እንዲኖራቸው በትምህርትና በስልጠና ያጥቢያ ቤተ ክርስቲያናት አቅምን በመገንባት ላይ ይገኛል በለቱ የቤቱት ጥቃትን ማስቆም በሚለው የስልጠና ማንዋል ከተመረቀ በኋላ በትርጉም ስራ ላ ለተሳተፉ ወገኖች መስጋና የቀረበ ሲሆን የሙሉ አገልግሎት ቦርድ አባል በሆነችው እህት መቅደስ ተመስገን ፈለቃ አማካኝነት ሪቫን ተቆርጦ የስልጣና ማኑዋሉ በይፋ መመረቅ ተበስሯል ከዚህ በመቀጠልም መጋቢ ፍሬው ይህ የስልጣና ማንዋል ለቤተ ክርስቲያን ጥቅም ለቅዱሳን በረከትና ለጌታ ክብር የሚያመጣ ይሁን በማለት የጸሎትና ቡራኪ ቃላቸውን ሰጥተዋል ከጎረቤት ሀገር ኬንያ የመጡትና በዚሁ መራ ግብር ላይ የተገኙት ሚስተር ኤልዩድ ዋስኪ ባስተላለፉት መልእክት ቤተክርስቲያን ሴቶች ቶቻችን ላይ የሚደርሰውን ጥቃት ልትታገስ አይገባም በማለት ከዚህ አንጻር ለፈረሱ የማበሪያዊ ዋስትና ቅጥርና ለእግዚአብሔር ጥሪ ምላሽ መስጠት ይኖርባታል ብለዋል ከዚህም በኋላ የሙሌዎት አገልግሎት የቦርድ አባል የሆነችውት መቅደስ ተመስገን ፈለቀ ላበረከተችው የላቃ አስተዋጽኦ የማበረታቻ ሽልማ ተበርክቶላታል ይሄ የቤት ውስጥ ጥቃትን በተመለከተ ቤተክርስቲያን ምን ምላሽ መስጠት አለባት እንደገናም የቤት ምንድን ነው የሚለውን ደግሞ ላይፊን አባንዳንስ የተባለ አለም አቀፍ ድርጅት ኢትዮጵያ ውስጥ ካለው የኢትዮጵያው ኦፊሱ ጋር በመተባበር እንግዲህ የተዘጋጀው እንዲሁም ደግሞ ሪስቶርድ ዩኬ ከሚባል ኦርጋናይዜሽን ጋር በጋራ ትብብር የተዘጋጀ የቤት ውስጥ ጥቃትን ስለ ማቆም ግንዛቤ ማስጨበጫ የመምሪያ መጽሐፍ መረቃም ፕሮግራም ጭምር ነው በመቀጠልም መጋቢ አለሙ ኪዳኔ በሴቶች ላይ ስለሚፈጸመው የቤት ውስጥ ጥቃት አጠር ያለ ዳሰስ አቅርበዋል ጥቃት ፈጻሚዎች እውነተኛውን ማንነታቸውን የሚደብቁና አሳሳች ባህርያትን የተላበሱ መሆናቸውን መረዳት እንደሚገባ አሳስበዋል ከዚህ በኋላ ቄስ ሙልጌታ ታደሰ ሴቶችን መብትና ክብር የሚነኩ የቆዩ ማህበረሰባዊ አባባሎችን በተመለከተ ገለጽ አድርገዋል በመጨረሻም ለሴቶች ቤት ውስጥ ጥቃት ቤተ መስጠት የሚገባት ምላሽ ምን እንደሆነ ከተብራራ በኋላ የኢትዮጵያ ሴት የህግ ባለሙያዎች ማህበርን ወክለ የተገኘችውት ኢየሩሳሌም ከቤት ውስጥ ጥቃት ጋር በተያያዘ ሀገራዊ ምን እንደሚል ሰፋያ ለማብራሪ አቅርባለች በመጨረሻም በጸሉት ና ቡራኬ የመራ ግብሩ ሆነዋል። ሆኗል የመሰረተ ክርስቶስ ቤተ ክርስቲያን የደቡብ ኢትዮጵያ ቀጠና አቋቋማዎች የመሰረተ ክርስቶስ ቤተ ክርስቲያን በደቡብ ኢትዮጵያ ሀገሪቷ ክፍል ከሚገኙ የክልል ጽፈት ቤቶች 13 የሚሆኑ የክልል ጽፈት ቤት ዋና ጻፊዎች የየክልሉ አስተዳደር መሪዎች ጉባኤ ተወካይ አባላት እንዲሁም ከ370 አጥቢያዎች የተወጣጡ የየአጥቢ አገልግሎት ተጠሪዎች ና መሪዎች አጠቃላይ ከ መቶ በላይ የሚሆኑ መሪዎች በተገኙበት በመሰረተ ክርስቶስ ቤተ ክርስቲያን የደቡብ ኢትዮጵያ ታሳቢ ቀጠና ተቋቁመዋል የቀጠናው አደረጃጀት በዋናው ቢሮ የእረኝነት አገልግሎት መምሪ የቅርብ ክትትልና ጥናት የተደረገ ከመሆኑ በላይ በቤተ ክርስቲያኒቱ የበላይ አመራር በተሰጠው አቅጣጫ መሰረት ከካቲት 28-2016 ዓም በወላይት ታስወዶ ከተማ የመጀመሪያውን የቀጠና አደረጃጀት ጉባኤ ለማካሄድ ተችለዋል በጉባኤው ላይ የቤተ ክርስቲያኒቱ ፕሬዝዳንት ምክትል ፕሬዝዳንትና የእረኝነት መምሪያ ዳይሬክተር የተገኙ ሲሆን የቤተ ክርስቲያኒቱ ፕሬዝዳንት መጋቢ ደሳለኝ አበበ መሰረተ ክርስቶስ ቤተ ክርስቲያን ኬት ወዴት በሚል ርዕስ ለጉባኤ ግንዛቤ ማስጨበጫ ስልጠና ከመስጠታቸው በተጨማሪ በአብሮነት የወንጌልን ስራ ከመፈጠን አንጻር ጉባኤው አበረታተዋል። በመጨረሻም የወላይታ ሶዶ አጥቢያ ለድንበር ዘለል ሚሶናዊነት ያቀረበችው ወንድም ፊት ጸሎት ተደርጎለታል መረጃውን ከቤተክርስቲያኒቱ ማበረ ድረገጽ ነው። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ወዳገኘ ናቸው መረጃዎች እናልፋለን የግሪክ ኦርቶዶክስ ቤተ ክርስቲያን የግብረሰዱ ምርኩሰ ህጋቢ ለማድረግ ድምፃቸውን የሰጡ ፖለቲከኞችን አገደች የግሪክ ኦርቶዶክስ ቤተ ክርስቲያን ክልላዊ አካል ለግብረሰዱ የሚሆነት ርኩሰ ህጋቢ መሆን ድምጻቸውን የሰጡ ሁለት ፖለቲከኞችን አግደዋል በሰሜን ምስራቅ በምትገኘው ና ኩርፉ በምትባለው ደሴት የሚገኘው የቤተ ክርስቲያን ባለስልጣናት በባለፈው ማክሰኞ ባወጡት መግለጫ ፖለቲከኞቹ እጅግ ጥልቅ የሆነ መንፈሳዊና ሞራላዊ ስህተትን ሰርተዋል ብለዋል ፕሬስ በገለጸው መሰረት የኩርፉ ጳጳሶች እነዚህን ሁለት ፖለቲከኞች የቤተ ክርስቲያን አባል መሆን አይችሉም ለጥፋታቸውን እሳ እንዲገቡ ከቤተ ክርስቲያን ታግደዋል ብለዋል ስማቸው ያተጠቀሰው ፖለቲከኞች የቤተ ክርስቲያኒቱን ፕሮግራም መካፈል የማይችሉ ሲሆን በይፋዊ ፕሮግራሞች ላይ ከቄሶች በፊት ያገኙት የነበረውን አቀባበልና አክብሮት አያገኙም ክልላዊ ቤተ ክርስቲያኒቱ አካል ሌላ ለግብረ ሰዶማዊነት ትርኩሰት ድምፅ የሰጠ ፖለቲከኛ ንም ሲሆን ሀገራችን የሚያስፈልጋትን ጠንካራ አቋም አላከበሩም ሲልም አስታውቀዋል የታገዱትን ፖለቲከኞች እንዳባል ያቀፈው ና የግብረ የሚደግፈው ዘፓን ሄሊክ ሶሻሊስት ሞቭመንት ፓርቲ የኮርፉ ጳጳሳት የወሰኑት ውሳኔ ተቀባይነት የሌለ ነው ማለቱን ኤፒ ዘግበዋል በባለፈው ወር በግሪክ ፓርላማ የግብረ ስዱ ምርኩሰትን ትዳርን የሚደግፍ ህግ በ176 የድጋፍ ድምፅ ና በ76 ተቃውሞ የጸደቀው ረዥም ጊዜ ከፈጀ ክርክር በኋላ ነበረ የጸደቀው ህግ የግብረ ስዱ ጋብቻ ና ከማድረግ አልፎ ግብረ ልጆችን በማደጉ መውሰድ እንዲችሉም ይፈቅዳል ህጉ የረቀቀው በጠቅላይ ሚኒስትር ኪሪያኮስ ሚትሶታኪስ ማዕከላዊ ቀኝ ክንፍ መንግስት ሲሆን የእግራ ክንፍ ፓርቲዎችን እርዳታ አግኝቶ እንደነበርም ይነገርለታል ጠቅላይ ሚኒስትር ሚትሶታኪስ ይሄ የዛሬው ግሪክ ከዘመኑ ጋር የምትሄድ ዲሞክራሲያዊና ለአውሮፓዊ ሴቶች ቁርጠኛ መሆኗን የሚያሳይ ለሰብአዊ መብት አዲስ ምዕራፍ ነው ማለታቸውን ሲኔን ዘግቦ ነበር ይህም ህግ ግሪክን የግብረ ሶዶሜር ጋብቻን ህጋዊ ያደረገች የመጀመሪያዋ ኦርቶዶክሳዊ ሀገር ያደርጋታል መረጃውን ከክርስቲያን ቱድ ያገኝ ነው በዩናይትድ ኪንግደም አንድ ጡረተኛ አንስት ሴቶች ከውርጃ ክሊኒክ ውጪ እንዲያወሩ ድል በመስጠታቸው ተከሰሱ ጡረተኛ አንስት በውርጃ ክሊኒክ አቅራቢያ ማውራት ከፈለጋችሁ አለሁላችሁ የሚል ምልክትን ይዛ በመታየቷ ፍርድ ቤት ቀርባለች ሊቪያ ቶሲቺ ቦልት በቦርን ማውዝ ምልክቱን ይዛ በቆመችበት ሰዓት ሰዎች ቀርቧት በሕይወታቸው ያለፉትን ነገሮች አጫውተዋታል በዩናይትድ ኪንግደም ባሉ የውርጃ ክሊኒኮች አካባቢ ውርጃን የሚደግፉም ሆነ የሚነቅፉ አቋሞችን ማንጸባረቅ አይቻልም በዚህ ምክንያት ነው የ62 ዓመቱ አነስት የተከሰሰችው በዚህ ምክንያት የገንዘብ ቅጣት እንድትቀጣ ቢወሰንም ቶሲቺ በገ መንግስቷን ቅጽ 10 መሰረት ባላት ሰብዊ መብት ከሰዎች ጋር በስምምነት ላይ የተመሰረተ ንግግር ማድረግ እንደምትችል በማሳወቅ ለመክፈል አልተስማማችም ሆኖም በቀረበባት ክስ ምክንያት የፍርድ ቤት ቀጠሮን በመጠበቅ ላይ ትገኛለች በዩናይትድ ኪንግደም አሊያንስ ዲንግ ፍሪደም የምትደገፈዋ ሊቪያ ቶሲቺ ቦልት በበኩላ ሁላችንም ትንኮሳ ይቃወማል ለነገር ግን እነዚህ ክልል ቦታዎች ሰላማዊና ተቃሚ ድርጊቶችን ጭምር እንደወንጀል በመቁጠር ከሚገባው በላይ ይሄዱ ነው ለሬጂም አመታት ከውርጃ ሌላ አማራጭ ካለ ለማየት የሚፈልጉ ሴቶችን የገንዘብ አለም ሌላ አገዛ ላይ ያገኙበት መንገድ በመጠቆም ሳግዝቆ ይጫለው እርዳታ መስጠት ምንም አይነት ችግር የለውም ሁለት ታዋቂ ሰዎች በስምምነት መንገድ ላይ ማውራታቸው ምንም ችግር የለበትም ይህ በማድረግ የብቻ እንደወንጀልኛ ልቆጠር አይገባኝም ስትል ተደምጣለች የኤዲፍ ዩኬ ጋ ጀርሚያ ኖጀርሚያ ቦሌ በበኩሉ ግልጽ ባልሆነ መንገድ በተቀመጠ ሰንሰለት የክልል ቦታ መመዘኛ እንደ ሊቪያ ያሉ በጎ ፍቃደኞች እርዳታ ለሚያስፈልጋቸው ሴቶች እርዳታ በመቅረባቸው ምክንያት ብቻ እንደሆን ሲቆጠሩ አንዳንዶች በዝምታ ባይምሯቸው ውስጥ ስለ ጸልዮ ብቻ ወደ ፍርድ ቤት ሲጎተቱ ነበር የሀሳብን የንግግር ነጻነት በክልል ቦታዎች ውስጥም ሆነ ውጪ ሊከበሩ ይገባል ሲል ተደምጠዋል ቶሲቺ ቦልት ከውርጃ ጋር በተያዘ ስትከሰስ ይህ ለሁለተኛ ጊዜ ነው መረጃውን ከፕሪምየር ክርስቲያን ነው ነው የቪየትናም መንግስት ሚዲያ በአብዛኛው ክርስቲያኖችን የሚያግዙ ሁለት የሰብዊ መብት ድርጅቶችን አሸባሪ በማለት ማወጁ ተገለጸ ዋና መቀመጫውን በአሜሪካ ያደረገው ሞንታግናርድ ሰፖርት ግሩፕ ኢንክ አይ እንዲሁም በታይላንድ የተመሰረተው ሞንታግናርድ ስታንፎርድ ጀስቲስ ኤምኤስኤፍj በሞንታግናርድ የሚገኙ አናሳ ብሔሮችን መብት ለመጠበቅ የሚሰራ ድርጅት ነው አብዛኛዎቹ የሞንታግናርድ ነዋሪዎች ክርስቲያን ሲሆኑ የሚኖሩትም በቪትናም ማዕከላዊ አካባቢ በሚገኙት ከፍተኛ ስፍራዎች ነው ማበረሰቡ ከቪትናም መንግስት ጋር ዘምላለ ጊዜ የቆየ ግጭት ታሪክ ያለው ሲሆን በፈረንጆቹ 23 ሰኔ ዳክላክ በሚገኘው የኮሚኒስት ፓርቲ ቢሮ ውስጥ የአካባቢ ፓርቲ ኃላፊዎችን ጨምሮ የዘጠኝ ሰዎች ልፈት የህይወት ምክንያት የሆነው ጥቃት ከደረሰ በኋላ የአካባቢው ነዋሪዎች ከመንግስት ከፍተኛ የሆነ መንገላታትና ውጥረት አስተናግደዋል ታዲያ አይ ና ኤምኤስኤፍጂ በዳክላክ ለተፈጸመው ጥቃት እገዛ አድርጋቸኋል በሚል ቢከሰሱም የሁለቱም ድርጅቶች መሪዎች ክሱን በአንክሮ ተቃውመውታል ቢሆንም የቪየትናም መንግስት ሚዲያ የተለያዩ ሰብአዊ መፍትሄ አክቲቪስቶችን ስም በመጥቀስ በአሸባሪነት የፈረጃቸው ሲሆን ማንም ከነሱ ጋር ሰራ ተመሳሳይ እርምጃ እንደሚወሰድበትም አሳውቀዋል መረጃውን ከፕሪሚየር ክርስቲያን ኒውስ ያገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ የቻይና ወላጆች ልጆቻቸውን በሚያስጠኑበት ጊዜ ለልብ ድካምና ለስትሮክ እየተጋለጡ መምጣታቸው ተገለጸ በፈረንጆቹ ጥር ከእለታት አንድ ቀን ከሰዓት የሁለት ልጆች እናትና ዓመት ጎል ማሰያ የሆነች ዶንግ አንዱን ወንድ ልጇን የሂሳብ ትምህርት የቤት ስራውን እያሰራች ነበር ሆኖም ልጇ ያስረዳችው ነገር በትክክል ሊገባው ባለመቻሉ ትግስቱ ያልቀዋል ንዴቷን በቃላት ፍንዳታ ከገለጸች በኋላ ራሷን ከፍሎ ያማት ጀመራ ከዛም ትውከት ቀጠለ ለጥቂት ሰዓታት መተኛት እንዳማራጭ ወሰደች ሆኖም ሕክምናዋ ሊሻሻል አልቻለም ስለዚህ ወደ ሆስፒታል ታምራለች ሆስፒታል በተደረገ ምርመራ እናት ዶንግ ቀለል ያለ ስትሮክ አጋጥሟት እንደነበረ ና ይህም ረዘም ያለ ጊዜ በወሰደ ጭንቀት ሊመጣ እንደቻል ትረዳለች ልጇን ስታስጠና ያጋጠማት እንዴት እንደ መጨረሻው ምክንያት ቢወሰድም ነገር ግን ልጅን ማስጠናት ለብዙኑ ቻይናውያን አሳሳቢ እየሆነ መጥተዋል በፈረንጆቹ 201936 ዓም ናት ምንም ያህል ብትሞክርም ልጇ እያስጠናቸው የነበረው የሳብ ትምህርት ሊገባው ስላልቻለ የልብ አጋጥሟት ነበረ በ2020 የ45 ዓመት አባት ከወንድ ልጁን ከትምህርት ቤት የተሰጠውን የቤት ስራ ሲያሰራ ልጁ የሚጠበቅበትን ያልተረቱ መስራት ባለመቻሉ ተናዶ የልብ ድካም እንደገጠመው ሪፖርትም ተደርገዋል ከዚህ ጊዜም ጀምሮ አንድ ወላጅ ልጁን ሲያስጠና የልብ ድካም ሊ አምስት ቢባል ለብዙ ቻይናውያን አዲስ አይሆነም በባለፈው ወር በልያን ዩንግ ጋን የምትገኝ የ ሰባት አመት ናት የአራተኛ ክፍል ተማሪ ወደ በምታስጠናበት ጊዜ ምን ያህል በተደጋጋሚ ብታስጠናውም ነውም ሊገባው ባለመቻሉ ንዴት ይተናነቃታል ቢሆንም ንዴታውን አፍና ሙከራዋን ትቀጥላለች ሆኖም ያመቀችው ንዴት የደም ግፊቷን ከፍ ያደርግና ደረቷ ላይ በተሰማትመ ምክንያት ለመተንፈስ ትቸግራለች የስድስተኛ ክፍል ተማሪ የሆነው ታላቅ ወንድሙ እንዲያስጠናው ጠርታ ለረፍት ከሶፋዋ ላይ ትዘረራለች ሆኖም የአራተኛ ክፍሉ ተማሪ ለወንድሙም አልተበገራም የታላቅ ወንድሙ ጥረት እንዳልተሳክ ያስተዋለችውና ካረፈችበት ቦታ ልኩን ያለፈልህ ያስነሳታል አልገባ ያለው ልጅ ለማስጠናት ታጥቃ ስትነሳ ነው ደረቷ ላይ ከፍተኛ መምተሰምቷት የወደቀችው በወደቀችበት ከልክ ያለፈ ለሀብስ ለመንቀሳቀስና ለመተንፈስ ትቸገር ያዩት ልጆቹ አባታቸውን ይጠራሉ እሱም ወደ አምቡላንስ ይደውላል ወደ መደበኛ ጤናም ለመመለስ ድንገተኛ ቀዶ ጥገና ውስጥ ማለፍ አስፈልጓት ነበረ እንዳጋጣማት የተገለጸው ህመም ከፍተኛ በሆነ ጭንቀት ውስጥ ለረዥም ሰዓት በመቆየት የሚመጣ እንደሆነ የተገለጸ ሲሆን የመስሪያ ቤት ህይወት የቤት ውስጥ ስራ ና ያቻ ግፊት የሚፈጥረው ጭንቀት ላይ ልጅ ማስጠናት ሲጨመርበት በቻይና ህይወት ሊከብድ ይችላል ሲል ያስነበበው ኦዲቲ ሴንትራል ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር ከመረጃዎቹ ጋር ከእናንተ ጋር የቆየው ቲኒያማኒ ሌቢሶ ከመሌ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብ ና አስተያየት ካላችሁ እስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ልኩልን አሊያም ልትደውሉልን ትችላላችሁ ከቀሪ የቴሌቪዥን ፕሮግራሞች ጋር መልካም